እርግጠኛ ሆኜ የምነግራችሁ ነገር ቢኖር እነዚህን መተግበሪያዎች ብዙ ተማሪዎች አያውቋቸውም ግን ከተጠቀማችሁ በኋላ እርግጠኛ ነኝ ታመሰግኑኛላችሁ አሳይመንት እንደል ስራ ፈተና ከበደ ማለት አይኖርም እንደዚህ አጋንኝ ሳወራ ሳክስ ሊመስላችሁ ይችላል ግን እመኑኝ ከተጠቀማችሁ በኋላ ታመሰግኑኛላችሁ እናም ከጁኒየር እስከ ማስተርስ ተማሪ ብትሆኑ ጣጣ የለውም ቪዲዮ ማንዛዛት ሆነ ጊዜያችሁ ማባከን አለሽም በግልጽ አማርኛ ተራድድቄ አቀርብላችኋለሁ አሁን ከምናያቸው መተግበሪያዎች ውስጥ ከሁለቱ በስተቀር ሌሎቹ ምንም አይነት የሞባይል ዳታ የማይጠቀሙ ናቸው ስለ አፕሊኬሽኖቹ ጠቅለል አርገን ስናይ ማቴማቲክስ ላይ ፎርሙላ ያላቸውን ጥያቄዎች መስራት ጊዜና ጭንቅላት ወይም IQ ያላቸው ልጆች ካልሆኑ መስራት ከባድ ነው ግን ለ3 ሰኮንድ የስልካችሁን ካሜራ ጥያቄው ላይ ፎከስ በማድረግ ብቻ የሂሳብን ፎርሙላ የሚሰራላችሁ አፕሊኬሽን ፎቶማዝ ይባላል ሂስትሪ ጂኦግራፊ ሲቪክስ ሌሎችም ትምህርቶች ለአንድን ነገር ኤክስፕሌን አርጉ ወይም አንድን ነገር ሪሰርች አርጋችሁ አርጉ ብትባሉ የሚረዳችሁ ከጥቂት ወራት በፊት የተለቀቀው AI ወይም አርቲፊሻል ኢንተለጀንስ የበለጸቀው ChatGPT ነው ሌላው ደግሞ ፈተና ጊዜ ለትንሽ በማንሾካሾክ ብቻ የምፈልጉትን ጥያቄ መልስ ወዲያውኑ የሚያቀርብላችሁ ጎግል ቮይስ እና ጎግል ካሜራ ነው ይህ ነገር ስልካችሁ ላይ ከሌለ እንዴት እንደምታመጡት እናያለን ከሞላ ጎደል እነዚህ 3 መተግበሪያዎችን እና በመጨረሻም 2 ተጨማሪ መተግበሪያዎችን አጠቃቀምና የት እንደምታገኙቸው ዘርዘር አድርገን እናያለን በነገራችን ላይ ሰብስክራይብ የሚለው ቃል ከግሪክ የመጣ ሲሆን ትርጉሙም አሪፍ ነው ወድጄዋለሁ ተመችቶኛል ማለት ነው አንደኛ ፎቶማዝ ይህ መተግበሪያ ሁሉንም የሂሳብ ከፊል የፊዚክስ እና የኬሚስትሪ ፎርሙላዎችን የያዘ ነው ጥያቄዎችን ቀጥታ በመጻፍ ወይም የስልካችንን ካሜራ በመጠቀም ጥያቄዎችን መስራት እንችላለን ምንም አይነት ዳታ የማይፈልግ ሲሆን አፕሊኬሽኑንም ጎግል ፕሌይ ላይ ጎግል ፕሌይ የምትጠቀሙ ከሆነ ሊንክ ባዮ ላይ አለ ከመቶ ሚሊዮን በላይ ዳውንሎድ አለው ጎግል ፕሌይ ላይ እዛ ላይ መጫን ትችላላችሁ ጎግል ፕሌይ አንጠቀምም ካላችሁ ግን ቴሌግራም ላይ ትገቡና ሌኒዝ ፕሮ ብላችሁ ሰርች በማድረግ ታገኙታላችሁ የሂሳብ ትምህርት ከሌሎች ትምህርቶች ፎርሙላ ስለሚበዛ ለብዙ ተማሪዎች ማለትም ለእንደኔ አይነቶቹ አጋዥ መተግበሪያ ለግድ የግድ ያስፈልጋል እንደዚህ ስላችሁ ደግሞ ሙሉ በሙሉ እሱን እየተጠቀማችሁ ማጥናት አቁማችሁ ኢንትራንስ ወይም ማትሪክ ብትሳሰሩ ብቀሩ እኔ የለውበትም ሁለተኛ ጎግል ካሜራ ኤንድ ቮይስ ይህንን ከማለቴ በፊት ሁላችንም የምንጠቀመው የነበረው ጎግል ነው አንድ ጥያቄ አሳይመንት ሆነ ሌላ ነገር አስተማሪው ከጠየቀን ወይም በሌላ በተለያዩ ምክንያት አንድ ነገር ካልገባን ቀጥታ ሄደን ጎግል ላይ ሰርች ነው የምናደርገው ይህ ግን አሁን ጎግል አሻሽሎ ባቀረበው ጎግል ቮይስ ኤንድ ጎግል ካሜራ የተሻለ ነገር ማግኘት እንችላለን ጎግል ካሜራ ከሁሉም አሪፍ እና ግልጽ ሲሆን ስራው ደግሞ አንድን አሳይመንት ፈተና ሆነ የፈለጋችሁትን ጽሑፍ በካሜራ በመቅረጽ ወደ አማርኛ ይቀይራል ምንም ሳይጨምር ሳይቀንስ አስባችሁታል አሁን የሲቪክስ ፈተና በአማርኛ ሲተረጎም በጣም ቀላል ነው ነጨዋለው የተለያዩ ጥያቄዎችን በአማርኛ በመተርጎም ያመጣላችሁ ድንቅ መተግበሪያ ነው ቮይስ የሚለው ደግሞ ለምሳሌ እንደዚህ በማድረግ መስራት ትችላላችሁ ማለት ነው እንደዚህ ጎግል ላይ ትገቡና በእንግሊዘኛ መናገር ብቻ ነው እሱም በፍጥነት መልሱን ይሰጣችኋል ቪዲዮ ላይ አንዳንድ ቦታ የምስል ግብአቶችን አልተጠቀምኩም ለዛም ይቅርታ ጠይቃችኋለሁ በቻልኩት መጠን ግን ለማስተካከል ሞክሬያለሁ እንደምትረዱኝ ተስፋ አደርጋለሁ የመጀመሪያ ነው በቀጣይ አሪፍ አሪፍ አድርጌ አመጣላችኋለሁ ከቪዲዮ ሳንወጣ ስልክ እንዴት ሀክ እንደሚደረግ ወይም በሞባይል ስልካችን አፕሊኬሽን እንዴት መስራት እንደሚቻል ከሁለቱም አንዱ ምረጡና ኮመንት ላይ አስቀምጡልኝ በቀጣይ ቪዲዮ በሱ ዙሪያ ላይ ሰራላችኋለሁ አሁን ወደ ቪዲዮ እንመለስ ሶስተኛ ኤክስማዝ ይህ መተግበሪያ ከፎቶማዝ ጋር ተመሳሳይነት ሲኖረው አድቫንስድ ማቴማቲካል ካልኩሌሽን ይሰራል ሃይስኩል ላላችሁ በተለይ የማትሪክስ እና የተለያዩ ኮምፕሌክስ የሆኑ ፎርሙላዎችን በዚህ በኤክስ
ኤክስ ማዝ በሚለው አፕሊኬሽን የፈለጋችሁት መስራት ትችላላችሁ። ምንም አይነት ዳታ የማይጠቀም ሲሆን ኦፍላይን ለምትጠቀሙት አፕሊኬሽን ነው። ይህ ትንሽ ለሚሞክሩ ተማሪዎች የሚመከር መተግበሪያ ሲሆን ፎርሙላውን እያንዳንዱን ስቴፕ በስቴፕ ሰርቶ የሚያሳይ አፕሊኬሽን ነው። መተግበሪያውን ፕሌይ ስቶር ላይ ወይም ቴሌግራም ላይ ታገኙታላችሁ። ከቴሌግራም ብጭኑት ተመራጭ ይሆናል። ፕሌይ ስቶር ላይ ያለው ፕሪሚየም ስለሆነ ክፍያ ካልከፈላችሁ ያለ ያስቸግራችኋል። አራተኛ ቻት ጂፒቲ። ይህ መተግበሪያ በኤአይ ወይም በአርቲፊሻል ኢንተለጀንስ የበለጸገ ሲሆን አርቲፊሻል ኢንተለጀንስ ማለት ከጥቂት 10 ዓመታት በኋላ ዓለምን ይቆጣጠራል ተብሎ የሚሰጋው የኮምፒውተር ወይም የኤአይ ቴክኖሎጂ ነው። በዚህ ቴክኖሎጂ የበለጸገው የቻት ጂፒቲ ከሰው ልጅ ከሚያስበው በላይ የሚሰራ ሲሆን እንደ ሌሎቹ ሳይሆን ላይቭ በማዋራት የሚመልስላችሁ ሲሆን የፈለጋችሁትን ብትጠይቁት አኩሬት የሆነ መልስ ይሰጣችኋል። ለምሳሌ ዓለም ላይ አሁን ስንት ህዝብ አለ ወይም ትምህርት ለምንድን ነው የማይገባኝ ብትሉት ላይገባችሁ የሚችለውን ምክንያት ሊሆኑ የሚችሉትን ነገሮች በጥናት ላይ ተደገፉትን እነዚህ ናቸው ብሎ ዝርዝር ሊሰጣችሁ ይችላል። መተግበሪያውንም የምታገኙት ጎግል ፕሌይ ላይ አለ፣ ግን ብዙ ኮፒ ወይም ተመሳሳይ የተሰሩ መተግበሪያዎች አሉ። AI ቻት GPT የሚለውን በትክክል ጽፋችሁ መጀመሪያ ላይ የሚመጣውን ካወረዳችሁ ፕሌይ ስቶር ላይ ታገኙታላችሁ፣ ወይም ሌኒስ ፕሮ ቴሌግራም ገጽ ላይ ጎራ ካላችሁ እዛ ላይም ጭኘዋለሁ፣ እዛ ገብታችሁ ታገኙታላችሁ። የመጨረሻውን ከማየታችን በፊት አንድ ቲፕ ነገር ልንገራችሁ። ኢንትራንስ ማትሪክ ወይም ሚኒስትሪ ፈተናዎች በየአመቱ ጥያቄዎች ተዘጋጅተው ነው የሚመጡት። ጥያቄዎቹ የሚያዘጋጁት የሃይ ስኩል ሌክቸሮች ወይም ከዩኒቨርሲቲ የመጡ ምሁራን ፕሮፌሰሮች ይመስላችሁ ይሆናል። እኔንም ይመስለኝ ነበር፣ ግን እንደዛ አይደለም። ጥያቄዎቹ በአብዛኛው የኢንትራንስ ወይም የማትሪክ የሚኒስትሪ የሚወጡት ከአንድ ዌብሳይት ላይ ነው። እዛ ዌብሳይት ላይ ከ300,000 በላይ ጥያቄዎች አሉ። በ2000 ዓመተ ምህረት የተከፈተ ሲሆን በመምህራንና በዓለም ላይ ካሉ ምሁራን ተሰባስበው የተከፈተ ዌብሳይትን እዛ ላይ ከ300,000 በላይ ጥያቄዎች ሲኖሩ ከዛ ላይ በየአመቱ ኢንትራንስ ሆነ ማትሪክ ጥያቄዎች በሞላ የሚመጡት ከዛ ነው። ከዛ ላይ የስኩል ሌክቸሮች ወይም የዩኒቨርሲቲ ፕሮፌሰሮች እነዛን ጥያቄዎች ለተማሪዎች እንዲመጥን አድርገው አቃለው ወይም አክብደው ያስተካክሉታል እንጂ አብዛኛው ጥያቄ የሚወጣው ከነዚህ ዌብሳይቶች ነው ማለት ነው። ፕሪላንት። ይህ መተግበሪያ ከሌሎቹ ለየት የሚያደርገው ሁሉንም ሳብጀክቶች ሁሉንም ትምህርቶች የሚሰራ ሲሆን የሚሰራውም ኤግዛክትሊ ዲፊኒሽን ወይም ማብራሪያ አይሰጥም፣ ግን መልሱን ይሄ ነው የሚል መልስ ይሰጣቸዋል። ግን ከሌሎቹ አንጻር ሲታይ ይሄ ከሌሎቹ አንጻር አንዳንድ ለየት ያሉ ነገሮች በውስጡ አሉት። ግን የኢንተርኔት አክሰስ እና ዳታ ካልከፈታችሁ አይሰራም እና አካውንት ክሬት አድርጉ ይላችኋል። ግን ከሌሎቹ ትንሽ ለየት ያሉ ነገሮች በውስጡ ያካተተ ነው። ይህንን አፕሊኬሽን ጎግል ፕሌይ ላይም ሌኒስ ፕሮ ላይም ቴሌግራም ላይ ታገኙታላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ እንደዚህ ስሰራ ለመጀመሪያ ጊዜ ነው። ከዚህ በኋላ ትምህርታዊ የሆኑ ጠቃሚ ነገሮች ላይ ቪዲዮ አደርሳችኋለሁ። እርግጠኛ ሆኜ የምነግራችሁ ጊዜያችሁን በከንቱ አላባክኑም። ለእናንተ የሚጠቅሙ የተደበቁ ነገሮችን እየፈለግኩ አቀርብላችኋለሁ። ሰብስክራይብ በማድረግ ቤተሰብ እንሁን። ቪዲዮን ለሌሎች እንዲዳረስ ላይክ፣ ሼር አድርጉልኝ። ብዙ ለፍቼ ሰርቼ 100 የማይሞላ ሰው ካየው ለቀጣይ ስራዬ ሞራል አይሆነኝም። ቪዲዮን ተደራሽ እንዲሆን ሲሆን አሪፍ ስራዎችን ለእናንተ አቀርብላችኋለሁ። መልካም ቀን ተመኘው። ያሲን ነበር። ቆዩ አንድ ጊዜ፣ አሁን ቪዲዮን ስሰራ የመጀመሪያ እንደመሆኑ ሀሳብ አስተያየታችሁን እፈልጋለሁ። ቪዲዮ በዚህ እንዲቀጥል ከፈለጋችሁ ሀሳብ አስተያየታችሁን ኮመንት ላይ አሳውቁኝ። አመሰግናለሁ።